በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘው ዴላይት አፕላይድ ቴክኖሎጂስ በማኒፋክቸሪንግ ዘርፍ ላይ ተሰማርቶ የተለያዩ የምግብና የመጠጥ ማሸጊያ ምርቶችን ያመርታል። ማሽኑ ቀለም ማተሚያ ያለው ማድረቂያ ያለው ከዛ በኋላ ያው ለቀጣይ ለመቁረጫ ክፍል ዝግጁ ሆኖ ይቀርባል። ጥራት ማረጋገጫ ስራ በተጨማሪ ማሽኖቻችን ዘመናዊና ጊዜውን የተጠበቁ ማሽኖች ናቸው። የምግብና የመጠጥ ማሸጊያ የሆኑትን ጣሳና ቆርኪ የሚያመርተው ዴላይት ለምርት ጥራት ከፍተኛ ትኩረት በመስጠት ይሰራል። የምርት ቁጥጥር ላብራቶሪ ባለሙያዎች በዛ ስታንዳርድ መሰረት በየ24 ሰዓት ምርታችን ውስጥ በተቀመጠው ስኬጁል ምርት ጥራቱን ከተተል ያደርጋሉ። ፕሪንት ኳሊቲው አቆራረጥ እንዲሁም የኛ ማሽኖች ላይ በትክክል ይሄዳሉ ወይስ አቆራረጡናል እንደዚህ አይነት ነገሮች እንዲሁም ብክነት አለው ወይስ የለውም እነዚህ የጥራት መስፈርቶቻችን ናቸው። ዴላይት ጥሩ በጣም ጥሩ የሚባል የጥራት ደረጃ አለው። ለውጭ ምንዛሬ የምናወጣቸውን ዶላሮች ሁሉ ያሳጠር ሚኒማይዝ ያደረግንበት ሁኔታዎች ናቸው ያሉት። በተጨማሪ ደግሞ የሚያቀርቡልን ማቴሪያል ለተጠቃሚው ክፍል ምቹና ተስማሚ ሆኖ ያገኘናቸው ኳሊቲውን ኦልሞስት ከውጭ በተሻለ መንገድ ነው ይቀርበልን ያለው። ዴላይት አፕላይድ ቴክኖሎጂስ ከዚህ ቀደም ከውጭ ገቡ የነበሩ የማሸጊያ ምርቶችን በሀገር ውስጥ እሴት ጨምሮ በማምረት ለሀገር የውጭ ምንዛሪን ማዳን ችሏል። የምርት ሂደቱ ያልተጠናቀቀ ጥሬ ዕቃን አምጥቶ እሴት ጨምሮ እንደገና ደግሞ የግብርናውንም ሴክተር ረድቶ እንትን ማድረግ ለሀገሪቷ ትልቅ ድጋፍ ያደርጋል ብዬ አስባለሁ። የድርጅቱም ተልዕኮ እነዚህን ምርቶች በተመጣጣኝ ዋጋ በጥራትና በጊዜ አምርቶ ለተጠቃሚ ማቅረብ እንዲሁም የምግብና የመጠጥ ኢንዱስትሪ ዘርፉንም መደገፍ ነው። በዋናነት ዋናው ትልቁ ነገር ከኢምፖርት ከውጭ የሚመጡትን ምርቶችም ለመተካት በዋናነት ታስቦ ነው እየሰራ ያለ። በቀጣይም የምርት አቅሙን በማሳደግ መዳረሻዎቹን ለማስፋት እቅድ ይዟል። በዚህ በጀት ዓመት ተጨማሪ ማስፋፊያ የቆርኪም አሁን ካለን ቆርኪ 240 ሺህ በሰዓት ወደ 300 ሺህ ለማሳደግ ጣሳ ደግሞ ወደ 7200 የነበረው ወደ 12000 በሰዓት ሊያመርቱ የሚችሉ ማሽኖችን የተሻለ ቴክኖሎጂ አሁን ዓለም የደረሰበት በሁለቱም ቴክኖሎጂ አጠቃላይ ሁኔታዎችን ጨርሰን በዚህ ዓመት ወደ ማስፋፊያ ፕሮግራም እንገባለን። ዴላይት አፕላይድ ቴክኖሎጂስ በምግብ ደህንነት ላይ በቆርኪ ምርቱ የ ISO 22000 2018 ዓለም አቀፍ ሰርተፍኬት አግኝቷል።